የጌታ ሰላም ይብዛልህ። አሜን። መሆን የማትፈልገውን ህይወት እየኖርክ በተሸናፊነት ህይወት ውስጥ የምትኖር ሰው እንደሆንክ ጌታ ተናገረኝ። ተሸነፍኩ አቃተኝ የምትለው ነገር አለ አንተ ህይወት ውስጥ። ትክክል። አንዳንድ ጊዜ ማድረግ የማይገባህን ነገር ካደረክ በኋላ ይጸጽታል። መጸጸት ብቻ አይደለም ይቆጭሃል። ትክክል። ህይወት ላንተ የተመሰቃቀለች በየአይነት ምግብ ሆናለች። ትክክል። እነዛ በየአይነት የሆነ ህይወት ውስጥ እንድትገባ ነገርን አበላሽቶ ማትፈልገውን ህይወት የኖርክ ቁጭት ባለበት ህይወት ውስጥ ዘመን እንዲያልቅ ዘር ቆጥሮ የመጣውን መርገም እግዚአብሔር ዛሬ ካንተ ይሰብረዋል። አሜን። እኔ ዛሬ ላንተ ስጸልይ አንተ ብቻ አይደለም ዘር ነጻ ይወጣል። አሜን። ለኔ እግዚአብሔር እየተናገረ ያለው የጌታ ሰላም ላንተ ይሆን። አሜን። አሁን እየሰራ ያለህበት ስራ ላይ ኃላፊነት ያለበት ቦታ ላይ መሰራ ይዘታቃል። ሰላም ላንተ ይሁን። አይዞክ ና ወደዚህ እዩ። የቀባኝ ሕያው እግዚአብሔር መስከረ። የተጠመጠመበትን ገመድና መርከብ እግዚአብሔር ዛሬ ይሰብርለታል። አንተ መሳሪያ ይዘህ አታውቅም? ይዘህ መሳሪያ እና ኃላፊነት ውስጥ አይደል ያለው? የዚህ አገር መንግስት ሰራተኛ አይደለም አንተ? ስቲክ ላለ እና ኃላፊነት አትንሱ። ሌባ መጠበቅ አስቸጋሪውን መያዝ እንተዋወቃለን። አንተ አሁን ልብስህ የመከላከያ ነው። ይሄ ዝም ቡራ ቡሬው ግን አንተ መከላከያ አይደለም። አዲስ አበባ ስለ አጨብጭባ ለጌታ ጋር ባጭባጫ አድርግ። ያድናል ኢየሱስ። የተከተለ መርገም ዛሬ ይመታል። በሩ ተከፍቷል። ቁም። የቅባት በር ተከፍቷል። የአገልግሎት በር ተከፍቷል። አሁን አንተ ቅባት ይሻላል፣ ገንዘብ ይሻላል። ቅባት ይሻላል። ታው ብያለሁ። ቅባት ይሻላል። ታው አሁን እዚህ ጋር ቆመ። በቃ ጌታ እንበል። ይሄ ብር ነው፣ ይሄ ቅባት። ልጄ ሆይ የተወለድክ ለቅባት ልብክ ውስጥ ያለው ምን ነው? ለቅባት ታው ብያለሁ። ታው የብዙዎች የበረከት በር እንደሆንክ እግዚአብሔር ተናግሯል። ድህነትን የማትፈልግ ድህነትን እየረገምክ ያለ ሰው እንደ ሆንክ የፋይናንሻል ብሬክ ስሩ ጌታ እንዲያደርግ እንደሚያደርግልህም በአገልጋዮች የሰማ ሰው ነው። እና ቅባት ይሻላል፣ ገንዘብ ይሻላል። ቅባት ይሻላል። አልገፈት ያለ ለመራመድ ስትነሳ እንቅፋት የሆነ ለአራት አመታቶች ግራ ሲያጋባክ የነበረ አንድ ጉዳይ አለ። እውነት ነው። ብዙ መዘርጋትን ነው እግዚአብሔር የተናገረክ። እውነት ነው። ለብዙዎች አባት እንደሆንክ ጌታ ተናግሮሃል። ትክክል። ብዙ የሚከተል ትውልድ እንዳለ በጣም እውነት ነው። አጨብጭበለኝ። እንተዋወቃል? እንተዋወቃል። ተደዋውለና በፍጹም 2014 የጠበቀው አንድ ከባድ ጉዳይ ነበር። ኢየሱስ በኮንፊደንስ በቃ 2014 ማለት ይዘዋለሁ፣ አያመልጠኝም፣ ብዙዎች ባገኘሁት ነገር የምስጋና ፕሮግራም አደርጋለሁ ብለክ ተወራርደ 2015 እንደማያልፍ አምነ ጠብቀ አልሆነም። አለፈ። እንተዋወቃለን። ይሄ ወር ይሄ ጊዜ ግን አያልፍም። አሜን። በኢየሱስ ስም ስልጣን አሜን። ተቀበልኩ ሆነ ተቀበልኩ። አሜን። በኢየሱስ አሁን በአንተ ህይወት ላይ የቅባት ችግር የለብህም። አንተ ምን ቅባት ነህ? እግዚአብሔር ከብዙ ነገር ያወጣህ ሰው ነህ። እውነት ነው። ለሰው ብታወራ አሁን ያለህበትን ህይወት አንዳንዶች ሊቀበሉ ራሱ አይ እሱ እንጃ የሚሉ ታሪክ አለ። እውነት ነው። እውነት ነው። አጨብጭበ ለጌታ በትን ህይወት መሆን ትጀምር ዘንድ በአንተ ህይወት ላይ ጣልቃ የገባው እግዚአብሔር ብቻ ነው። በትክክል በትክክል። ተወልደ ያደክበት ሀገር ላይ የምትታወቅበት መታወቂያ አለ። እውነት ነው። ያንን አሮጌውን መታወቂያ እያዩ ዛሬ የምትኖርበት ኑሮ እውነት እውነት የማይመስላቸው አሉ። አጨብጭበ ለጌታ ክብር። ይሄ እግዚአብሔር ግን እንደዚህ አለኝ
እውነትም ይምሰላቸው ይቀበሉህ አይቀበሉህ አንድ ግን ጽፈያ አስከው ትልቁ ዳለ ትልቁ ፕሮፖዛል አለ የተውልድ አጀንዳ አንተ ጋለ እግዚአብሔር ደስ ያለ ይሄ መሳይ አልቀከናወንኩለት አመላ ለመከናወን ወደ ቤቱ ገብቷል ወረፋ የሚያስጠብቅ መንፈስ ወገቸልሃለሁ የሱ በዚህ ሲከናወን ያንተ በትዳር ይከናወናል የሱ በዚህ ሲከናወን ያንተ በጤና ይከናወናል ያንተ በስራ ይከናወናል መልእክት አለ ይዛሬ ይከናወናልሃል ከከባድ ሁኔታ ውስጥ የወጣ ሰው ነህ ለራስህም ለማይሆን ታሪክ ውስጥ ነበር ዛሬ ላይ ያን አሮጌውን የልጅነትን ታሪክ የዛሬ ምናምን አመት ታሪክን እያነሱ ህብረትና ግሩፕ ሰርተው ውሸቱን ነው የሚሉ ግሩፖች አሉ። እግዚአብሔር ግን እንደዚህ አለ ግሩፖችን ሳልበትን ያልኩህን አደርግልሃለሁ። አሜን። ያ ግሩፕ መጥቶ የምስጋና ድንኳን ይበያይ። አሜን። ለዛሬ ይሆንልሃል። የማገለግለው ጌታ መሰከር አንዳንዶቻችሁ ቤት ላይ ለማየት ያልወደዱ ስልክ የዘጉ ግራ ያጋቡ አሁን ተራው ያንተ ስለሆነ ተራው ያንቺ ስለሆነ እግዚአብሔር ወደ አንቺ ስለመጣ እግዚአብሔር ወደ አንተ ስለመጣ ለክፋት የተሰበሰቡ ድንኳንን ሊተክሉ ይመጣል። አሜን በላይ የምስጋና ድንኳን በቤቱ ይተከላል። አድርጎለታል አድርጎላታል ይባልልሃል። እግዚአብሔር እንደዚህ ያለኝ እኔ ካንተ ጋር ነኝ። አሜን አሜን። እማገለግ ተመሰክራለህ መጣለሁ። በጣም በጣት በሚቆጠሉ ወራቶች ያለቀ ነገር ቤቱ ገባ። አሜን አሜን። በኢየሱስ የሆነ በወረቀት የሚያልቅ ጉዳይ አለ። በትክክል አጨጭ በትክክል ወአፋ እ በጭ በጭ ወክቼልሃል ካጆ እናት እኔ ቆም እዚህ ቆምኩት ማለት አንድ አንበሳው ኢየሱስ ከኔ ጋር አለ። አሜን። ዛሬ ትወርሽዋለሽ። አሜን። በወረቀት ማረጋጋጫ ፕሮፖዛል አለ ተመጡ። ይበቃል። የአራት አመት በር መዘጋት አሁን ይበቃል። አሜን። ሄድ ተከናወን። አሜን። ሄድ ውረስ። አሜን። በኢየሱስ ስም ለሱ ቆይ ያወራ። አሜን። ቆይ በኋላ እኔ ጋር ትመጣለች ብሎ በኋላ የሚያስይዝን ካጠገብ ሰበርኩ። አሜን። ተመሰከራል ቸም መሰከራል አልቋል። አሜን። ወታረው ቢሟርቱ ቢደግሙ ቢጸልዩ አልወርካልክ። እውነት ነው። ተሰብስበው ቁጭ በል ቢሉ ኩራሱ እውነት ነው። እውነት ነው። እኔ እኮ አንዳንድ ጊዜ ይሄ ከእግዚአብሔር ጋር አታችመንት ያላቸው ሰዎች ለባለ አእምሮ ሰዎች እብድ ይመስላል። አይከናወንልህም ሲሉት እሱ ሰብር ያለ አሜን። ተከናውኖ ታያላችሁ። ህይወቴን በትክክል እግዚአብሔር ግን እንደዚህ አለ። ያው ጌታ ኢየሱስ ምስክር። ከየት ሀገር ነው የመጣው? አርባ ምንጭ ነው ወልደቴ። ስለዚህ አሁን ከአርባ ምንጭ እንደመጣክ ይሄን መልእክት እንደሰማክ ከአርባ ምንጭ መጣ ትመሰክራለህ። በትክክል መጣለሁ። ቤተ መኖሪያዬ ኮልፌ ነው። ትመጣታለህ። ባጭ ባጭ አታርግ በጌታ አባዬ። ይሄን አንተ ተናግረህ ከሆነ ይህ ካንተ ዘንድ የመጣ ድምጽ እንደሆነ ይታወቅ ዘንድ አዘጊውን መተ ደሙ ብዙ ድምጽ ሰምታል። በትክክል ትንቢት ራስ ሰልችቷል። አዎ ብዙ ጊዜ ስምቻለሁ። ነቢያቶችን በጣም ተወዳለህ። በጣም አንዳንድ የነቢያት መልእክቶች ራስ ኮንፊውዝ ያደርጋል። አዎ ከዚህ በኋላ ሌላ የነቢያት ድምጽ አሰማም። አሜን። የሰማ ሁሉ አካል ይለብሳል። አሜን። በኢየሱስ አሁን ይሁን። እንትና ጋር እንትን ሰማም። እንትና ነቢይ ጋር እንትን ሰማም። እንትና ጋር አንተ ሰማው። አሁን ሰማውን አይደለም ትቆጥረው፣ የሰማውት አንድ ሆኖልኛል። አሁን የሰማው ሆኖ መቁጠር ትጀምራለህ። አሜን። የሰይ ሲያገኘው አዘጊውን መታ ፈጥኖ ወደ እጁ ይገባ። ይሄ በላዩ ላይ ዛሬ ሆነ። ከፍ በል በኢየሱስ ስም። አጨብጭባችሁ ለጌታ አከበር። የተመሰቃቀለ ህይወት አሁን ያለበት ህይወት ላንተ ራስህ አይመችም። ትክክል። እንተዋወቃል። ዛሬ ነው ዝምለ ነገር የመጣ። ተደዋውለናል። አሪ እኔ አንተን አቃለሁ። መንገድ ላይ ሰላምታ ተሰጣጣናል። በጽሁ መንገድ ላይ ቁጭ ብለው የሆነ መስዋዕት ሰውዬው በእውነት ጌታ ምስክር በጣም ተናደርሰው ደግሞ ኃይለኛ ሰው እውነት ሸት እውነት እንኳን አይደለም ሴት ልጅ ተናግራ እንደዚህ አንተ ፊት ቆማ ታንጠለጠላለች። ለከነልካ ምን ነው መሬት ላይ ትክክል አሁን
አሁን እኔና ታንተ ለጥረኝ ጌታ ከኔ ጋር ነው። በጭ በጫ ታር ወደ ማርከ ለጌታ ጨምጭ። ትናንትናው ናበላሽቶ ለ2015 እቅድ ያዘ የማይፈልገውን ህይወት ኖሮ ከደስታ ይልቅ ሀዘንተኛ ሆኖ የብስጭት የግራ መጋባትን ህይወት እንዲኖር በሱ ህይወት ላይ ተሰራ ማንኛውም መርገም አሁን ይሰበር። አሜን። ሰው በነጻነት ሲኖር ሰው በሰላም ሲኖር ሰላምና ነጻነት ይናፍቃል። እንዴት ነው ሰው በነጻነት የሚኖረው? ሰው እንዴት ነው በደስታ የሚኖረው ትላለ? ያንተ አንድ ቀን ደስተኛ ከሆንክ ሌላኛው ቀን እብድ ነው የሚያረክክ። ዛሬ ሰላም ከሆንክ ወይም ጥዋት ከሁለት ሰዓት እስከ ስድስት ሰዓት ደህና ከሆንክ ከሰባት ሰዓት በኋላ አንተ ሌላ ሰው ነህ። ዝብርቅርቅ ያለ ህይወት ነው የምትኖረው። ከማ ጋር ነው እዚህ ቤት የመጣው? ጌታ የሚያወራው ልክ ነው። ትክክል ነው። እግዚአብሔር ሰይጣን ማለት ታውቃለህ? አውቃለሁ። አሁን ጌታ ያወራው ልክ ነው ማለት በጣም ትክክል ነው። እንደውም ማሰራ ራሱ ከሌላ ጎደኛ አስረክቦ ነው የመጣው። እዛ ስንመጣ ወደዚህ ለማምጣት ዛሬ ዛሬ አጠዋት አጣጣ ጀባጭው ለጌታ ምክንያቱ ፍርድ ቤት ላይ ቀጠሮ ነበር ማ ለሱ ማለት ነው ለመሰከረነት ሊሄድ ከቤት ወጣና አብረን ቁርስ በልተን መጣን። ቡና ልንጠጣ የሆነ ቦታ ቆጫለን። ከዛ አንድ ጎደኛ ከኛ ጋር ነበር። ለሱ ጎደኛው ዛሬ የፍርድ ቤት ቀጠሮ እንኳን ይቀርብኝ እኔ ከናንተ ጋር አቸርሽዳለሁ አለ። መሰረውን ለሌላ አስረክቦ ነው እንደውም የመጣው። በጣም እንደውም ብዙ ዘመን አብረን ነው የቆየነው። ከባድ ችግር አለ። እኔ አቃል አታውቅም። እግዚአብሔር ይመስገን። እኔ እናንተ እንተዋወቃለን? በፍጹም እንተዋወቃለን። ተደዋውለናል? በፍጹም። የዚህ ሰው ታሪክ ተቀየረ። አሜን። በይ ስንት ልጆች ወለድክ? አላገባም። ስንት ሚስት አገባክ? አላገባም። የዚህ ሰው ህይወት አሁን ይቀየር። አሜን። መስከረም ወር ሳያልቅ አሜን ትክክለኛ ኑሮ መኖር ይጀምር። አሜን ትክክለኛ ኑሮ አሜን ከመብላት ከመጠጣት። አሁን አንዳንድ ጊዜ ትክክለኛ ኑሮ ብለን እናስበው መብላት መጠጣት ማአረ እሱ አይደለም። የውስጥ ማንነት የሚባል ነገር አለ። ውጪን ማንም ሰው ላያቅ ይችላል። የውስጥ ማንነት ግን ደህና ካልሆነ እንዴት ኑሮ ያስጠላል መሰለክ። እየበላክ ይርብሃል፣ ለብሰህ ይበርድሃል፣ እየቆጠርክ ባዶነት ይሰማሃል። ይሄ ሰው እንደዚህ አይነት ስራት ውስጥ ነው። እኔ አላውቀውም፣ ጌታ መስክሬ። ትክክለኛ አንድ ቀን ሰላም ከሆነ አራት አምስት ቀን የተበጠበጠ ህይወት ነው የሚኖር። እናት የት ናት ያለችው? ዘርን ቆጥሮ የመጣ ማንኛውንም መርገም ከዚህ ወጣ ዘመን ላይ ዛሬ ሰብሬያለሁ። አሜን። ህይወት አይሞከርም። ትክክል። አሁን አንተ እየሞከርክ ያለበት ሙከራዎች አሉ። ይሄ ወንድማችን እዚህ ጋር ሙከራ ህይወት አለ። ከዛ ከአንድ ቀን አያልፍም። ትክክል። ከዛ አለፈተልና እዚህ ጋርም ትሞክራለህ። ትክክል። የሞከርከውን አድርገን የምትመለሰው። ትክክል። ከዛ እዚህ ጋር ተልና ወደ የሽክርክሮሽ የሙከራ ህይወት ዛሬ ከህይወቱ ይሰበር። አሜን። የማይገባበት የማይነካው ነገር የለም። እሱ እግዚአብሔር ግን ዛሬ ከሁሉ ይፈታዋል። አሜን። በኢየሱስ ስም አሜን፣ አሜን። በጣም ቅን ልጅ ነው። ትክክል። ልቡ በደል አይቆጥርም። በጣም የዋህ ልጅ ነው። በጣም ቅን ቅን፣ በጣም ቅን ነው። እንዳይሞት ከለላ የሆነው በልቡ ውስጥ ያለው ቅንነቱ ነው። አሜን፣ አሜን፣ አሜን። የሚያደርጋቸው ድርጊቶች ግን ለሱም ህይወት ምቹ አይደሉም። ቅን ነው በጣም። አይ ብጥብጥ ያደርግና ከተወሰነ ሰዓት በኋላ የነደደ እሳት ላይ ውሃ እንደሚደፋ ረጭ ምንም እንዳልተፈጠረ ቀውጥ ያርጉ በጥብጦ ብትንቱን አውጥቶ ከተወሰነ ደቂቃ በኋላ ረጭ ነው። ኖርማል ነው ለሱ። እውነት ሸት እንዲህ አይነት ህይወት ነው ውስጡ ያለው። ጌታ ግን እንደዚህ ያለኝ ዛሬ ታሪኩን ቀይሬ። አሜን። በኢየሱስ እናት አትሞትም። እናትን በሽተኛ ያደረገ መንፈስ አለ። እናትን ህመም ላይ ናት። ትክክል ነው። ሰይጣን እናትን ገሎ አንተን ሊያሳዝን የወጣውን ይዞ የወጣውን ያንን አጀንዳ እግዚአብሔር ዛሬ አንተንም ይፈታል፣ እናትንም በጤና ይባርካታል። ምነው አሜን በተሎኝ። አሁን በዚህ ሰዓት እናት
እውነት እሸት እውነት ነው ህመም ላይ ናት ልብ ይመሽላል ልብ ይመሽላል ይሄው ስሙ እንግዲህ የምን በሽተኛ ሊገድል ሰይጣን እሱን ሊያሳዝን አሁን እዚህ ሰዓት መሰክራለ እናቱ ነፃ ወጣች አሜን ይሄ ሲያገኘው የማይፈልገው የህይወት ምዕራፎች አሁን የተዘጉ ይሆኑ አሜን የማይፈልገውን ያደረገ ይኖር የነበረበት ዘመን ፋይሉ አሁን ይዘጋ አሜን ይሄን ሳይሳደርከው ኃይል ወደ ህይወቱ ይግባ አሜን አቅም ወደ ህይወቱ ይግባ አሜን በደል ሆኖ ስራት ሆኖ የተቀመጠበት ማንኛውንም መርገም ከዚህ ወጣ ዘመን ላይ ዛሬ ሰብሬያለሁ አሜን መፈታት ይሁን አፍስጠኝ 1 2 3 4 5 6 7 ተፈታ አሜን አጨብጭባችሁ ለጌታ